ጤና ይስጥልኝ ተመልካቾቻችን በኢቢኤስ ቲቪ ተዘጋጅቶ የሚቀርብላችሁ ካሳ ሾው አሁን ጀምሯል። እንግዲህ የዛሬው እንግዳይ በጉጉት በናፍቆት ሲጠበቅ የነበረው ቴዲ አፍሮ ወይም ቴድሮስ ካሳው ነው። በመጀመሪያ እንኳን ደህና መጣህ ነው የምለው ሌላ ጊዜ፣ አሁን ግን እኛ እንኳን ደህና መጣህ ማለት ያለብህ አንተ ነህ መሰለኝ። ቤት ተገኘ ነው እንኳን ደህና መጣችሁ። አመሰግናለሁ ቴዲ። ከብዙ ጊዜ በኋላ ከብዙ አመታት በኋላ ነው በቴሌቪዥን መስኮት ብቅ ያልከው። ኢቢኤስ ላይ በመሆኑም ካሳ ሾው ላይ በመሆኑም በጣም ደስታ እንደተሰማን እንግዲህ በዚህ አጋጣሚ ልገልጽልህ እወዳለሁ። እኔም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። አመሰግናለሁ ቴዲ። እስቲ ከአቦጊዳ እስከ ጥቁር ሰው ጉዞ በሙዚቃ ረገድ ምን ተመረበታለው ትላለ? ምን አይነት ጉዞ ነበር? እንግዲህ ህይወት በባህሪው የሚጓዝ ነገር ነው፣ ጉዞ ነው፣ ሂደት ነው። አቦጊዳ ማለት በራሱ የመጀመሪያ ማለት ነው አይደል? የመጀመሪያ የትምህርት ደረጃ ነው። ማንም ሰው ህይወት ሲጀምር ሀሁ ወይም አቦጊዳ ብሎ ትምህርት ቤት ባይሄድም ኑሮን ወይም ህይወትን አቦጊዳ ወይም ሀሁ ብሎ ይጀምራል። ልክ እንደዛ ሁሉ እንግዲህ እኔም የመጀመሪያ ስራዬ አቦጊዳ ሆኖ ከዛ ስራ ጋር በመውጣት ወደሚቀጥሉ ተከታታይ ጉዞዎች በመሄድ አሁን እስካለው ሁኔታ ለመምጣት በብዙ ሂደቶች ውስጥ አልፍ ያለው። አቦጊዳ የመጀመሪያ እንደመሆኑ ማንም ሰው ልጅነቱን የሚያይበትን ነገር ይወዳል። ምክንያቱም የማንም ሰው ልጅነት ያለው የኋላው ከሌለ የለም የፊቱ ስለሆነ የተለየ ስሜት ነው ያለኝ እና በጥሩ ትዝታ ነው ማየው፣ ደስ እያለኝ ነው ማስበው። እንደዚህ ነው የምገልጸው። የአልበሞችህን ደረጃ ወይም ማበላለጥ ታበላለጣለህ? ሁሉም በየጊዜው የተለያየ አሳሰብ ውስጥ ስታልፍ የተለያየ ሂደት ውስጥ እንደምትሄደው ሁሉ በአቦጊዳ ማለፍ ሌላ ነው፣ በያስተ ሰሪያል ማለፍ ሌላ ነው፣ ወደ ጥቁር ሰው መምጣት ሌላ ነው እና በማበላለጥ ማየቱ አስቤውም አላቅም። ሁሉንም እንደ ሂደት መውሰዱ ለኔ ይመቸኛል። ሂደት ነው፣ ሁሉም ጉዞ ነው እና ሁሉንም ጉዞ ደግሞ ከጥሩ ነገሩ ጥሩ ነገር መውሰድ፣ ደካማ ከነበርክበት ነገር ደካማነትን ወስደህ የበረታህበትን ነገር ደግሞ ጨምረህ እንድትቀጥል ሁሉም ራስን የምታይበት መስታወት ነው። ስለዚህ እንደዛ ነው ማየው። አንዱ እንዲሞላ አንዱ ጎሎ መገኘት አለበት። አንዱ እንዳይጎድል ደግሞ አንዱ ሙሉ ሆኖ ይመጣል ወይም ነበረ። እንደዛ ነው ማየው። በቅርቡ እንግዲህ ጥቁር ሰው ነው አዲሱ አልበም። በመጀመሪያ እስቲ ጥቁር ሰው ተብሎ እንዲሰየም ወይ በጥቁር ሰው ዘፈን ተብሎ እንዲሰየም ለምንድን ነበር የፈለከው? እንግዲህ እንደሚታወቀው ኢትዮጵያውያን ከጠላት ወይም ከጣሊያን ወረራ ነጻ ለማውጣት ራሳቸውን ያደረጉት ትግል እንደሚታወቀው ሁሉ መላውን የአፍሪካ ጥቁሮች ካሉበት የባርነት ቀንበር በነጻ እንዲወጡ ምክንያት የሆናቸው ሰበብ ነው። አልፎ ተርፎም በመላው ዓለም በጭቆና የነበሩ በቀለም ልዩነት የተጨቆሩ ወይም በተገዥነት የተመደቡ ሰዎችን ራሳቸውን የመሆንና ከዛ ነገር ነጻ ለመውጣት አቅም የሆናቸው ድል ነበር የአድዋ ድል። እንደሚታወቀው ሃርለም የነበሩ የተለያዩ ጥቁሮች፣ ኒውዮርክ የነበሩት የተለያየ ቦታ የነበሩት ሰዎች ለነጻነት ያነሳሳ፣ አንዳንዴ ጥቁር ሆነን መገዛትን ስለማናውቅ የመገዛትን ነገር አባቶቻችን አቁመውት ስለነበረ መገዛት ያለውን ጉዳት አልፎ ተርፎ ሰው አይደላችሁም እስከሚባሉ ድረስ ሞራላቸው በጣም የተደቃነቀበት ጊዜ ስለነበረ ጥቁርም ለካ ንጉስ አለው፣ ጥቁርም ለካ ለመሸነፍ ብቻ የተፈጠረ ሳይሆን አሸናፊነትም ታጥቆ የተፈጠረ ነው። ሰው መንፈሱ እንጂ ቀለሙ ወይም የሰውነቱ ቅርጽ ማንነቱን እንደማይወስን በብዛት የተገነዘቡበት፣ ብዙዎች ከነበሩበት ጨለማ ራሳቸውን ነጻ እንዲያወጡ
ምክንያት የሆነ ድል ስለሆነ ይሄንን ድል ኢትዮጵያዊ አርጎ ብቻ መገደብ በራሱ ተገቢ ሆኖ ስለማይታየኝ አጼ ምኒልክ የኢትዮጵያን ህዝብ አስተባብረው ያደረጉት ድል ወይም ኢትዮጵያኖች ያሳዩት ያርበኝነት ተጋድሎ እና ጀግንነት ለመላው አልገዛም አልጨቆንም ለሚሉ ወገኖች በቀለም እንግዲህ ብዙ ጊዜ መገዛት ሲባል ከቀለም ጋር የተያዘ አይደለም እርስ በርስ ነጮችም ተገዛስተው ብዙ አልፈዋል እና የነጻነትን ትልቅ ምሳሌ የሰጠ በተለይ ደግሞ ለመላው አፍሪካ ሀገሮች ባንዲራቸውን ከኛ ባንዲራ ጋር አመሳስለው እስከሚሰሩ ድረስ አልፎ ተርፎ ነጻ ለመውጣት የምንችል ጠንካሮች ለተለካ የሚል አሳሰብ እንዲያድርባቸው ትልቅ መነሳሳት የፈጠረ ስለነበረ ኢትዮጵያዊ ድል ብቻ አርጎ መገደቡ የነዛን ሁሉ ሰዎች ሀቅ እውነት መገደብ ነው። ስለዚህ ያጼ ምኒልክ ድል ወይም የኢትዮጵያውያን ጠላትን የማሸነፍ ድል ለመላው ዓለም ላይ ላሉ የተጨቋኝ ሰዎች ነጻነትን ያወጀ አቅማቸውን ያስተዋወቀ በተለይ ደግሞ በጥቁርነታቸው የተረገጡ ሰዎችን ጥቁርነት ተገዥነት አይደለም አልፎ ተርፎም ራስን ማወቅ አቅሙን ሲያገኝ እንደውም ጥቁር ከተገዥነት በላይ ሆነ ራሱን የቻለ ገዢ መንፈስ እንደሆነ ያወቁበት ትልቅ የታሪክ አጋጣሚ ነው። በዚህ ምክንያት ነው ጥቁር ሰው ብዬ ለመሰየም የተነሳሁት። ለዛ ብዬ ነው። በቅርቡ ሂልተን ተመርቆ ነበር አዲሱ የጥቁር ሰው ክሊፕ። ክሊፑ ሲሰራ እንዴት ነበር? ሂደቱ እንዴት ነበር? ምን ያህል አልፊ ነበር? ጥቁር ሰው የሚለው ክሊፕ እንግዲህ በነገራችን ላይ እኔ ዘፈኑን በመጽፈው ጊዜ የጻፍኩትኝ በድምጽ ከሚሰማ ዘፈን በተለየ ከስዕል ጋር የሚታይ የሆነ ብዙ ጊዜ አይተህ እንደሆነ የፊልም ሙዚቃዎች በራሳቸው ኦርኬስትራ ክላሲካል ሙዚቃ ጋር ተገናኝቶ ከእያንዳንዱ ስዕል ጋር እያንዳንዱ ድምጽ ተገናኝቶ የሚፈጥረው ትልቅ የሆነ ትርጉም አለ። በፊልም ሙያ ውስጥ አንድ ፊልም 60% ከስዕሉ ባላነሰ ወይም በበለጠ የሚገልጸው ከኋላው ያለ ድምጽ ነው። ለምሳሌ የሚያስፈራ ትዕይንት በመታይ ጊዜ የሚያስፈራ ድምጽ አብረህ ካልሰማህ ስዕሉ ሳያስፈራህ ይቀጥላል። ልክ እንደዛ ሁሉ ይሄንን ሙዚቃ በመጽፍ ጊዜ እኔ እንደጻፍኩት በእንግሊዘኛው እንደሚሉት ሳውንድትራክ የሚባለው የዛ አይነት ጸባይ ኖሮት እንዲሰራ የክላሲካል ሙዚቃ ጸባይ እንዲኖረው ነበር ያደረኩት። በዚህ ምክንያት ለብቻ የሚሰማ አልነበረም። በጊዜው ስላልደረሰልኝ እንጂ ከአልበሙ ጋር አንድ ላይ ሆኖ እንዲወጣ የፈለኩት የስዕሉም ተደግፎ ነው። ምናልባት ታስታውስ እንደሆነ አሎንላህለኝ የሚለው ሙዚቃ ብቻውን ግጥምና ዜማ ሆኖ በጆሮ የሚሰማ ብቻ ነገር ቢሆን የነበረውን ታሪክ ሳይገልጽ እና ሳያሟላ ያልፍ ነበር። ያ በጊዜው ስዕሉና ድምጹ ተሟልቶ ስለቀረበ ሐሳቡን ገልጿል። ዳጋጣሚ ሆኖ ጥቁር ሰው ደግሞ ስዕሉ ዘግይቶ ድምጹ ብቻ ነው የነበረው እና ሙሉ አልነበረም ለኔ። ያ ደግሞ የሆነበት የራሱ ምክንያት አለው ብዬ ነው ማስበው። እና በዚህ አጋጣሚ ስዕሉና ድምጹ ወይም ዘፈኑ ተሟልቶ ሲቀርብ ለማለት የፈለኩትን ነገር ለመግለጽ ያለው አቅም ተሻሽሎ መጥቷል። ይሄንን ስራ ለመስራት ሙዚቃውን በመጽፍ ጊዜ አበጋዝ እንዲህ አይነት ስራ እኔ ያሰብኩት የሙዚቃ ጸባይ ብቻ ሳይሆን የፊልም ጸባይ ያለው ሳውንድትራክ የሚመስል ዘፈን ያሰብኩት እንደውም ይሄን ይመስላል ብዬ ምሳሌዎች ሁሉ አሰምቻለሁ። ያን ምሳሌዎች ከማስበው ላይ እንዳቀረበልኝ ሁሉ ይሄንንም ስዕል የተገናኘኋቸው የፊልም ባለሙያዎች ከማስበው በላይ ከሚገባሽ በታች እንደሚባለው በጥሩ ሁኔታ ገልጸውታል እና እነሱንም ታምራት እና ተስፋ የሚባሉ ጎበዝ ልጆች ናቸው። ሌሎችም አብረው የሚሰሩ ልጆች እንዲሁም ሙዚቃውን የጻፈውን አበጋዝን በዚህ አጋጣሚ የማስበውን ነገር ወደምፈልገው ነገር ስላመጡልኝ ከልብ ለማመስገን ወዳለሁ። ይህን ይመስላል። ክሊፑ ላይ ግን አንተ ብዙ አልታየህም። ለምንድን ነው? ክሊፑ እንግዲህ ዘፈኑ ሀሳቡ የሚያጠነጥነው በኢትዮጵያውያን በአድዋ ላይ ያደረጉትን ትልቅ ተጋድሎ የሚያስታውስ ዘፈን ነው። በዛ ላይ እነ ባልቻ እና አጼ ምኒልክ አስተባብረው ያዘመቷቸው ትልልቅ የጦር መኮንኖች እና ኢትዮጵያውያን አርበኞች ጀግኖች የፈጸሙትን ጀብድ የሚፈጸም ነው። ይሄ ታሪክ ሆኖ ነበር። ይሄ ታሪክ ይሄን ይመስላል የሚል አንድ
የሙዚቃ ባለሙያ መጋረጃውን ከፍቶ ብቻ ነው መሄድ ያለበት እኔ እንደሚሰማኝ። ከዛ በኋላ ይሄን ይመስል ነበርና እንየው ብሎ በዛ መሃል ብቅ ቢል ወይ ባልቻ አይደለም ወይ ድንግዲ አይደለም ታሪኩን ይረብሻል። ስለዚህ ወደ ታሪኩ ጋብዞ መጋረጃውን ገልጦ ከዛ ታሪክ ተሰብስቦ መቀመጥ አለበት። እኔም እዛ ላይ የሞከርኩት ነገር ወደ ታሪኩ መጋበዝ ነው የኔ ተግባር። ታሪኩ ሲከናወን ግን በጊዜውም ስላልነበርኩ በዛ ጊዜ መኖር የለብኝም ብዬ ነው የራሴን ነገር መጠን እንዲኖረው የሞከርኩት። ቅድም እንደተናገርኩት ሂልተን ነበር የተመረቀው። እነታምራትንም አናግረናቸው ነበር። የተለያዩ የተሳተፉ ሰዎች አናግረናቸው ነበር። ሱን ባጭሩ ዳሰነዋል። ሱን ፕሮግራም ተመልክተን ተመልሰን ተከታትለን እንገናኛለን። አብራችሁ